ሰላም ሰላም፣ የበላይ ቴክ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንደተለመደው በዚህ ቻናል የተለያዩ ከቴክኖሎጂ ጋር የተያዙ ወሬዎች እናወራለን። በዛሬው ቪዲዮም ሶስት ገራሚ ምርጥ የስልክ አፕሊኬሽኖችን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉ፣ እንዲሁም የኖቲፊኬሽን ምልክቱን ንኩና ኦል የሚለውን ምረጡ። በየጊዜው መለቃቸው እንደዚህ አይነት አስተማሪ ቪዲዮዎች ቶሎ ቶሎ ይደርሷችኋል ማለት ነው። እንዲሁም ደግሞ ይህንን ቪዲዮ ሁላችሁም ላይክ አድርጋችሁ ጀምሩ። እኔም በጣም ያበረታታኛል፣ እናንተ ምንም አትጎዱ ማለት ነው። ቀጥታ ወደ ፕሮሰሱ ንግባ። በቅድሚያ የማሳያቸው አፕሊኬሽን የኪቦርድ አፕሊኬሽን ነው። ኤልኢዲ ኪቦርድ ይሰኛል ይህ አፕሊኬሽን። ፕሌይ ስቶር ላይ በነጻ ታገኙታላችሁ። ኤልኢዲ ኪቦርድ ብላችሁ ሰርች አድርጉ። ከዛም በኋላ ይህንን አፕሊኬሽን ከላይ የምታዩትን ኤልኢዲ ኪቦርድ ከለር ባክ ላይት ኪቦርድ አርጂቢ የሚለውን አፕሊኬሽን ዳውንሎድ አድርጉት። ዘይዜክ በሚባል ካምፓኒ ነው የተጫነው። ይህንን አፕሊኬሽን ዳውንሎድ ታደርጉታላችሁ። ኢንስቶል ካደረጋችሁት በኋላ ትከፍቱታላችሁ ማለት ነው። ይህ አፕሊኬሽን ምንድነው የሚያደርግላችሁ? የኪቦርድ ሊያዩታችሁን በጣም የሚገርምና የሚያምር ነው የሚያደርግላችሁ። የስልካችሁን ኪቦርድ ወደዚህ ወደ ኤልኢዲ ኪቦርድ ትቀይሩታላችሁ ከጫናችሁት በኋላ። ከዛም በኋላ ማስታወቂያዎች ምናምን ሲመጡላችሁ ትዘጉታላችሁ ማስታወቂያውን። ከዛ እንደዚህ አይነት በጣም ገራሚ ሊያዩቶችን ያስመርጣችኋል ኪቦርድ። ምንድነው ማድረግ የምትችሉት? የተመቻችሁን የኤልኢዲ ኪቦርድ ከዚህ ላይ መምረጥ ትችላላችሁ። ከላይ ኤልኢዲ የሚል አማራጭ ያመጣላችኋል። እናንተ ኤልኢዲውን ከተመቻችሁ እሱን በማድረግ የዲፎልት የኪቦርድ አፕሊኬሽናችሁ ወደዚህ አፕሊኬሽን ቀይራችሁ ኤልኢዲን በመምረጥ ገራሚ ሊያዩት ማግኘት ትችላላችሁ። እኔ ግን ለዛሬ ማሳያችሁ እንዴት አድርጋችሁ የራሳችሁን ቲም ጀነሬት እንደምታደርጉ ወይም ደግሞ እንደምትሰሩ ነው ማሳያችሁ። እዚህ ጋር ማይ ቲም የሚለው አማራጭ ውስጥ ከገባችሁ በኋላ ከላይ፣ ከዛም በኋላ አድ ኪቦርድ የሚለውን ትመርጣላችሁ። አድ ኪቦርድ የሚለውን ከመረጣችሁ በኋላ እዚህ ጋር የተለያዩ ከለሮች አሉ። እናንተ የተመቻችሁ ከለር መምረጥ ትችላላችሁ። ኢፌክት የሚለውንም እዚህ ጋር የተለያዩ ስፒዱን፣ ሬንጁን እንዲሁም ዲግሪውን ማስተካከል ትችላላችሁ። ከዛም በኋላ እዚህ ጋር ባክግራውንድ የምትል አማራጭ አለች። ባክግራውንድ የምትለውን አማራጭ ከመረጣችሁ በኋላ እዚህ ጋር ፎቶ የምትል አማራጭ ትመጣለች። ፎቶ የምትለውን አማራጭ ትመርጣላችሁ። እዚህ ጋር የጋለሪ ምልክቷል፣ እሷን ከነካችሁ በኋላ ባክግራውንድ ላይ የተመቻችሁን የእናንተ የምትፈልጉትን ፎቶ ማድረግ ትችላላችሁ። ከዛም በኋላ እዚህ ጋር ክሮፕ እንድታደረጉ ይጠይቃችኋል። ክሮፕ ትሉታላችሁ። ብለር ምናምን ማድረግ ትችላላችሁ። ከዛም በኋላ የኪቦርድ ኔም ትሰጡታላችሁ፣ የተመቻችሁ ኔም። ለምሳሌ እኔ ለዚህ ኪቦርድ ሜሲ የሚል ኔም ሰጥቼዋለሁ። ከዛም በኋላ ኦኬ ይላለሁ። ከዛም በኋላ እዚህ ጋር ዱ ዩ ዋንት ሴቭ ይለኛል፣ የስ እለዋለሁ ማለት ነው። ከዚህ በኋላ የእናንተ ኪቦርድ እዚህ ጋር ሜሲ የሚለው ላይ ሆኗል ማለት ነው። ሌሎችም ተጨማሪ ሌአውቶችን መምረጥ ከፈለጋችሁ እዚህ ጋር አድ ኪቦርድ ብላችሁ የተለያዩ ከለሮችን፣ ባክግራውንዶችን እንዲሁም ኢፌክቶችን በመጨመር የተለያዩ ሌአውቶችን መስራት ትችላላችሁ። እንዲሁም ደግሞ የመረጣችሁት ኪቦርድ ወይንም ደግሞ እዚህ ጋር ቅድም ሴት ያደረጋችሁት ኪቦርድ፣ ለምሳሌ እዚህ ጋር ሜሲ የሚለውን ራሴ ክሬት ያደረግኩትን ኪቦርድ ምን እንደሚመስል ሊያዩትን ማየት እንችላለን ማለት ነው። እዚህ ጋር መታችሁ የመጻፊያ ቦታውን ስትነኩ ይኸው እንደምታዩት በባክግራውንዱ የመረጥኩትን የሜሲ ባክግራውንድ አድርጓል። እናንተ የተመቻችሁ ፎቶ ከጋሌሪያችሁ ላይ መምረጥ ትችላላችሁ። እንዲሁም ደግሞ የሚገርም ኤልኢዲ አኒሜሽን ግራፊክስ ነገር ያለው በጣም የሚያምር ኪቦርድ አድርጎልኛል። ኪቦርድ እንደዚህ አድርጋችሁ ኪቦርዳችሁን ማሳመር ትችላላችሁ። ይህ አፕሊኬሽን እንደሚመቻችሁ ተስፋ አደርጋለሁ። በሁለተኝነት የምናየው አፕሊኬሽን ደግሞ ሜቶር ይሰኛል። ይሄ አፕሊኬሽን ምን እንደሚጠቅመን ስፒድ ቴስት የሚያደርግ ወይንም ደግሞ የኢንተርኔት ስፒዳችንን ቴስት የሚያደርግ አፕሊኬሽን ነው። ሜቶር ብላችሁ ፕሌይ ስቶር ላይ ሰርች አድርጉት። ፕሌይ ስቶር ላይ ታገኙታላችሁ። ስፒድ ቴስት ፎር 3G 4G 5G ኢንተርኔት ኤንድ ዋይፋያችሁን የኢንተርኔት ስፒዳችሁን ቴስት የሚያደርግ ነው። በጣም የሚገርም ግራፊክስ አኒሜሽን ያለው አፕሊኬሽን ነው። ይህም አፕሊኬሽን እንደሚመቻችሁ ተስፋ አረጋለኝ። አፕሊኬሽኑን በምትከፍቱት ሰዓት እንደዚህ አይነት ስታርት ቴስቲንግ የሚል ቦታ ያመጣላችኋል። የኢንተርኔታችሁን ስፒድ ቴስት ማድረግ ከፈለጋችሁ ስታርት ቴስት የሚለውን ትነኩታላችሁ። ስታርት በምታደርጉ ሰዓት የሚገርም ግራፊክስ አኒሜሽን ያለው አፕሊኬሽን ነው ማለት ነው። የኢንተርኔት ስፒዳችሁን ቴስት አድርጎ ዳውንሎድ እና አፕሎድ እንዲሁም ፒንጉን ቴስት አድርጎ ያሳያቸዋል ማለት ነው። አኒሜሽኑ በጣም ደስ የሚል እና የሚያስደስት ነው። እናንተም ይህንን አፕሊኬሽን እንደምትወዱ ተስፋ አረጋለኝ። ስልካችሁ ላይ ጭናችሁ ተጠቀሙበት። ያው ዳውንሎድ፣ አፕሎድ እንዲሁም ፒንጉን አሳይቶኛል የኔን የኢንተርኔት ፍጥነት ማለት ነው። እናንተም የእናንተን የኢንተርኔት ስፒድ በዚህ አፕሊኬሽን አማካኝነት ቴስት አድርጋችሁ ቼክ ማድረግ ትችላላችሁ። በሶስተኛነት የምናየው አፕሊኬሽን ዋና ኪክስ ይሰኛል። ይህንም አፕሊኬሽን ፕሌይ ስቶር ላይ ታገኙታላችሁ። ዋና ኪክስ ብላችሁ ፕሌይ ስቶር ላይ ሰርች አድርጉት። ሰርች በምታደርጉ ሰዓት ከአንድ ሚሊዮን በላይ ዳውንሎድ ያለው አፕሊኬሽን ነው። የአፕሊኬሽን ይህን አፕሊኬሽን ከፍተን ምን አይነት ጥቅም እንደሚሰጥ አሁን አሳያችኋለሁ ማለት ነው። ይህ አፕሊኬሽን ለምን እንደሚጠቅማችሁ የተለያዩ የጫማ ዲዛይኖችን እናንተ እግር ላይ ምን ሊመስሉ እንደሚችሉ ጫማውን ሳትገዙ በኦግሜንቲድ ሪያሊቲ በመጠቀም የአፕሊኬሽን የጫማ እናንተ እግር
ምን ሊመስል እንደሚችል በካሜራቹ አማካይነት የተለያየ ጫማ አማራጮችን እዚህ ጋር በመምረጥ እናንተ እግር ላይ ምን ሊመስል እንደሚችል ማየት የምትችሉበት አፕሊኬሽን ነው። የተለያየ ጫማ አማራጮችን በመቀያየር እግራቹ ላይ ካሜራውን ትይዩ በማድረግ ይሄ ጫማ እናንተ ብትገዙትና ብታረጉት ምን ሊመስል እንደሚችል እናንተ ጫማ ላይ የሚያሳያችሁ አፕሊኬሽን ነው። ይሄንም አፕሊኬሽን እንደምትወዱት ተስፋ አደርጋለሁ። የተለያየ ብዙ የጫማ አማራጮች ነው ያሉት። እነዛን የጫማ አማራጮች በመቀያየር እግራቹ ላይ እነዛ ጫማዎች ብትገዟቸው ምን ሊመስሉ እንደሚችሉ ማየት ትችላላችሁ። እንዲሁም ደግሞ ፎቶዎችን በማንሳት የሶሻል ሚዲያችሁ ላይ ማጋራት ትችላላችሁ በእነዚህ ጫማዎች አማካይነት። እንዲሁም በተጨማሪ እዚህ ጋር ሰርች ማድረጊያ ቦታ ያለው የተለያየ ጫማ አማራጮች ያመጣላችኋል። ሰርች አድርጋችሁ እነዛን ጫማዎችን ማየት ትችላላችሁ። እንዲሁም ደግሞ ጫማዎቹን ዋጋቸውን ኦንላይን ላይ በአሁን ሰዓት ያላቸው ዋጋም ቼክ ማድረግ ትችላላችሁ ማለት ነው። እኛ ሀገር ላይ ይሄ ነገር አቬለብል ባይሆንም ነገር ግን በዓለም አቀፍ ገበያ ላይ ምን አይነት ዋጋ እንዳላቸው ጫማዎችን ማየት ትችላላችሁ። እንዲሁም ደግሞ ከላይ የጫማውን እዚህ ጋር የጫማውን አይነት እንዲሁም ደግሞ ስለ ጫማው የተለያዩ ኢንፎርሜሽኖች የሚሰጣችሁ ቦታ አለ። እዛ እሱንም ቼክ ማድረግ ትችላላችሁ። ይህን ይመስላል ማለት ነው። የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ቪዲዮ ላይክ አድርጉ። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ ቻናልን ሰብስክራይብ አድርጉ። በሌላ ያልገባችሁ ነገር ደግሞ ወይንም ደግሞ እንዲሁም የአንድ አፕሊኬሽን ተመችቷችሁ ዳውንሎድ ያደረጋችሁት አፕሊኬሽን ካለ ኮሜንት ላይ አሳውቁኝ። በሌላ ቪዲዮ ሌላ ጊዜ መልሼ እስካገኛችሁ ድረስ